ሰላም ሰላም ጤና ይስጥልን የተወደዳችሁ የሃሌታ ቲቪ ተመልካቾች እንዴት አላችሁ? ዛሬ ደግሞ አዳዲስ መረጃዎችን ይዘን ከሙሌ ጋራ ከፊታችኋለን። የተለያዩ ሐሳቦችን እናነሳለን። አስደንጋጭ የሆነ የሙስና ጉዳይ መከሰቱን እናነሳለን። ሌሎችም በተለይ ደግሞ ከፍርድ ሂደት ጋር በተያያዘ ሁለት አሰቃቂ ወንጀሎች ተፈጽመው እነሱ የፍርድ ሂደታቸውን ያገኙባቸውን ነገሮች እነሱን እናነሳለን። እንዲሁ ደግሞ ከሀገር ወጣ ብለን ወደ ጋና እንሄድና የሞት ቅጣትን በተመለከተ ያሉ መረጃዎችን እናነሳላችኋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ያላችሁበት ይድረስ። ሙሌ እንዴት አለ? እንደምን አለ? አዩ አለው ይመስገነው። ዛሬም በአዳዲስ መረጃዎች ደግሞ መጥተናል። እውነት ነው እንዳልከው፣ እንግዲህ በጣም ከባድ ከባድ ናቸው። የሙስናው እንኳን አገራችን ላይ የተለመደ መስሉ ምንድን ነው አብሮን ያለ እስኪመስል ድረስ ነው ሲነገር፣ ሰው የሚያስደነግጥ አይደለም ሙስና ነገር እና ያው ያለ ነው አይነት እስከመባል ደርሷል። ግን በጣም ከባድ የሆነ የሙስና ወንጀል አለ፣ ክስ ተመስርቶበታል። እሱ እናያለን። እንግዲህ ህፃናቱንም በአሰቃቂ ሁኔታ የገደለችው በጣም መነጋገሪያ ሆና የነበረችው አንዲት ግለሰብ የእሷም ፍርድ ተሰምቷል። እሱንም እናነሳለን። ሌሎች መረጃዎችም አሉ። አዎ እንዳልከው እነዚህን መረጃዎች እናነሳለን። እስቲ የሙስናውን ሀሳብ እናንሳ። እንግዲህ ባለፈው መረጃችን ላይ በጋና የነበረውን የውሃና የፍሳሽ ሚኒስቴሯ ከአንድ ሚሊዮን ዶላር በላይ በቤታቸው ተገኘ የሚለውን ዜና ሰርተን ነበር። እዛ ላይ ስንዘጋ ትዝ ካለ እንግዲህ እኛም ሀገር ላይ እንደነዚህ አይነት ጉዳዮች ብዙ ግልጽ አይወጡም እንጂ ግን እንዳሉ ውስጥ ውስጡን ይሰማል የሚሉ ሀሳቦችን አንስተን ነበር። እና እንግዲህ እንደዛ ባልን በማግስቱ ነው እንግዲህ ይህንን ነገር እየሰማን ያለ ነው። የተከሰተው ነገር ምንድን ነው? በአዲስ አበባ እሳት አደጋና ስራ አመራር ኮሚሽን ለደንብ ልብስ ብሎ ወይም ደግሞ የእሳት አደጋ ሰራተኞች የሚለብሱት ልብስ ቡልዶዘር መሰለኝ የሚሉት እሱን ልብስ ለመግዛት በ2014 ዓመተ ምህረት የጨረታ ጉዳይ አውጥቶ ነበር። ጨረታውን በተመለከተ የወጣው ጨረታና ከዛም በኋላ በጊዜው አሰሳ ሲደረግ የነበረው ዋጋና ከዛ ደግሞ ከጨረታው አሰሳ ከተደረገበት ወይም ደግሞ የገበያ ጥናት ከተደረገ በኋላ የመጣው ዋጋ የተወሰኑ 8 ተጠርጣሪዎች ማለትም አንደኛው የንግዱ ዓለም ላይ ያለ ይህንን እቃ የሚያቀርብ ሰው ነው። 7ቱ ግን የዚሁ መስሪያ ቤት ከተለያየ የስልጣን እርከን ላይ ያሉ ሰዎች ተመሳጥረው መንግስትን 29 ሚሊየን ብር በላይ እንደመዘበሩ እና አጠቃላዩ ግን 40 ሚሊየን 67,748 እንደወጣ ግን እንደው በመጀመሪያው ተደርጓል ከተባለው ጥናት ዋጋ ጋር እና መጨረሻ ላይ ተገዝቷል የተባለው ዋጋን ስናነጻጽር 29,885,441 ብር ልዩነት ያለው ከመንግስት ካዝና ተመዝብሯል የሚል ዜና ወጥቷል። እውነት ነው። በጣም የሚገርም ነው። እንግዲህ ዜናውን ስታየው 217 ፍሬ ልብስ ነው ወይም ደግሞ ብልዶዘር ነው የተገዛው። ለነዚህ እንግዲህ 40,067,748 ብር ነው ወጪ እንደተደረገ መረጃው የሚያሳየው። እንዳልከው ልዩነቱ ሲታይ ምንድን ነው 29,885,441 ብር ነው እንግዲህ ልዩነቱን ስታየው እና የሚገርም ምዝበራ ነው። በዚህ የተነሳ እንግዲህ ፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ ክስ መስርቷል። እንዳልከው በ7ቱ የመስሪያ ቤቱ ሰራተኞች እና በ8ኛው ደግሞ ምንድነው እቃ አቅራቢው ወይም ደግሞ ነጋዴው ነው የምንለው በእነዚህ ላይ ክስ መስርቷል ማለት ነው። ስለዚህ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ የሙስና ጉዳዮች ወንጀል ነው እንግዲህ ክስ የተመሰረተባቸው እነዚህ ሰዎች። ምናልባት በጣም ከባድ የሆነ ወንጀል ነው። ፍትህ አግኝቶ ለሌሎችም መማሪያ የሚሆን ምንድን ነው እርምጃ ተወስዶበት እናያለን የሚል ተስፋ አለን እንጂ እንደምታየው 217 ፍሬ በ40 ሚሊዮን እና ከዛ በላይ በሆነ ብር መግዛት ምን ማለት እንደሆነ አንተ እንዳልከው በ2014 በገበያ ዳሰሳ የመጣው 40 ሺህ አካባቢ ለአንዱ ፍሬ ልብስ 40 ሺህ አካባቢ እንደሆነ አይተናል። በዚህኛው ግን ዳሰሳ ጥናት ባልተደረገበት ግን ከ184,000 በላይ ነው የሆነው አንዱ ልብስ ብቻ እና ከሶስት እጥፍ በላይ በጣም ያፈጠጠ ድፍረት ያለበት ውንጀላ ምንድን ነው ወንጀል ነው እዚህ ላይ የተፈጸመው። ይህንም መረጃ አይተናል።
አዎ በጣም እንዳልከው ነው። ምናልባት ሁለት ነገሮችን ማንሳት ጥሩ ይመስለኛል። አንደኛ እንደው መጀመሪያ ዳሰሳ ጥናቱም ተደረገበት የተባለው የዚህ የቡልዶዘር ልብስ 46923 ነው ገበያው ላይ ጥናት ሲደረግ ተገኘ የተባለው እና እንግዲህ ምናልባት ጉዳዩ ይሄን ያህል ብር ያወጣል ወይ ለአንድ ልብስ ይሄን ያህል ብር ራሱ መውጣት አለበት ወይ ምናምን የሚለው እንግዲህ አንዳንድ ጊዜ ከእንደነዚህ አይነት ጉዳዮች ጋር ተያይዞ ያለው ነገር አቅራቢዎቹ በጣም ትንሽ ሲሆኑ ዋጋውን በራሳቸው የመወሰን እና የተወሰኑ ሰዎች ብቻ ገበያው ላይ የሚወስኑ ሆኖ ሲገኝ እንደነዚህ አይነት ነገሮች እንደሚፈጠሩ ይታወቃል። ማለት ይሄን ያህል ማያወጣ ነገር ግን የተወሰኑ አስመጪዎች ብቻ ካሉ እነሱ ራሱ ተነጋግረው አንዱ የገበያውን ሁኔታ የሚወስኑት እነሱ ናቸው ይባላል እንደምናውቀው እና ስለዚህ እንደሱ አይነት ነገር ሆኖ ሊሆን ይችላል ወይ የሚል ጥያቄ እንድናነሳ ያደርገናል እንጂ 46,000 ራሱ ተደረገ በተባለው ጥናት ራሱ የተገኘው ውጤት ወይም 46,923 ራሱ አልተወደደም ወይ ለአንድ ልብስ እንድንል የሚያደርገን ይመስለኛል። ይሄ ማለት መስሪያ ቤቱ እንኳን አምኖበታል የተባለው አይደለም? ኖርማል ነው ብለህ ባሰብከው እንኳን እንደሱ የሚሆነው ማለት ነው። እና እንግዲህ ብዙ ነገር አብረን እንድናስብ ያደርገናል። እውነት ኖርማሉ ራሱ ኖርማል ነው ወይ ማለት መጀመሪያ የተደረገ የተባለው ጥናት ራሱ ማለት እሱ ራሱ ትክክል ነበር ወይ ብለን እንድንጠይቅ ያደርገናል። ምናልባት ትክክል ሆኖ እንኳን ቢገኝ እንደው በሀገራችን ባለን ስታንዳርድ ወይም ደግሞ እንደው እንደ አገር ባለንበት ስታንዳርድ እንደነዚህ ያህል ነገሮች እንደው አውጥተን መግዛት ምናምን ምን ያህል እንደው የህዝቡን ኑሮ ያማከለ ነው? እንደ ሀገር ያለንበትን አቋም የሚያሳይ ነው ወይ? ወይንስ ደግሞ መፍትሄ የሚያስፈልገው ውስጥ አይደለም ወይ? አንዳንድ ዋጋዎች በጣም የተጋነኑ ሆኖ ምናምን እንሰማለን፣ በተለያየ የመንግስት ግዢዎች ውስጥ ማለት ነው። እና ምንድን ነው ከዛ ጀርባ ያለውን የሚለውን ነገር እንድናስብ የሚያደርጉን ይመስለኛል እንደነዚህ አይነት ነገሮች። እውነት ነው። በነገራችን ላይ ዮብ እንግዲህ ሀገራችን ላይ በዚህ ሳምንት የተሰማ ሌላም መረጃ ታስታውስ ከሆነ በስራ በለቀቁ ሰራተኞች ስም ከ300,000 ብር በላይ ወጪ ተደርጎ የተገኘበት መረጃም እናስታውሳለን። የቅርብ ጊዜ ነው። ሰዎቹ ኦልሬዲ ስራ ለቀው ሄደዋል፣ ከዛ መስሪያ ቤት የሉ። ነገር ግን ለነዚህ ሰዎች ለነዚህ ሰራተኞች የሚወጣው ገንዘብ ግን ከመውጣት አልዳንም ማለት ነው እና እንግዲህ ስራ ለቀህም በህይወት እንግዲህ የሌለ ሰው ሁሉ እየተከፈለውም ሊሆን ይችላል። በዚህ ሁኔታ ካየሁ እጅግ እንደዚህ አይነት ዘግናኝ የሆኑ በጣም ድፍረት የበዛባቸው የሙስና ቅሌቶችን እናያለን ማለት ነው። ስለዚህ እነዚህ ሰዎች የከባድ የሙስና ወንጀል ክስ ነው የቀረበባቸው። ከስምንቱ እንግዲህ ሁለቱ እንዳልቀረቡ ነው የተነገረው፣ ሌሎቹ ግን መጥሪያ እንደደረሳቸው እና እንግዲህ ክሱ እንደተጀመረ ነው እየተነገረ ያለው። እንግዲህ የሚገባቸውን ቅጣት ያገኛሉ ተብሎ ይጠበቃል። በነገራችን ላይ ቀደም ብሎ የምታስታውስ ከሆነ ይሄኛው አዲስ አበባ ከተማ አስተዳደር እሳትና አደጋ ላይ ያሉ ሰራተኞች ናቸው። ይሄ ሙስና ምንድን ነው እንግዲህ ውሳኔ እስከሚያገኝ እስኪረጋገጥ፣ በእርግጥ መረጃውን አሁን ክስ ተመሰረተባቸው ነው፣ በከፍተኛ የሙስና ወንጀል ክስ ተመሰረተባቸው ነው የሚለው መረጃው። መጨረሻ ላይ ደግሞ ተረጋግጦ የሚገባቸው ፍርድ ሲሰጣቸው ደግሞ ሌላ መረጃ እንግዲህ ለተመልካቾች የምናጋራ ነው የሚሆነው። ከዚህ በፊት የምታስታውስ ከሆነ የባሶቹ ጉዳይ አነጋጋሪ ነበር። አንድ ባስ 19 ሚሊዮን ብር ተገዛ ተብሎ ኳልኩሌት ሲደረግ እጅግ በጣም ብዙ ሕዝብ ያስቆጣ ጉዳይ ነበረ። በእንደዚህና መሰል መንገዶች እንዲህ በአንዴ ብር ዝም ብሎ እንዲሁ ቆንጥሎ መውሰድ ስለማይቻል የምታረገው ወይ በአበል ነው። በአበልም ምን ያክል ብር ሲወጣ እንደነበረ የምታስታውሰው ነው። አሁን የተወካዮች ምክር ቤትም ቅርብ ጊዜ ይፋ ሲያደርጋቸው የነበሩ ነገሮች አሉ። በአበል በለቀቁ ሰራተኞች እንደዚህ በሚገዛ እቃ አንዳንዶቹ ደግሞ ያው እንግዲህ ቋንጥረውን በማንሳት ሊሆን ይችላል። ግን የባሱን ጉዳይ የቅርብ ጊዜ ትውስታ ነው። በጣም ብዙ ህዝብ ተቆጥቶ ነበረ፣ በጣም ብዙ ይወራ ነበረ የዛን ሰሞን። ያ ጉዳይ ግን የት እንደደረሰውን አይታወቅም። መፍትሄ አገኘ አላገኘ ምንም የሚጠይቅ ሰውም ያኔ ተቆጣ፣ ከዛ በኋላ አይተው ይመስላል። እና እንዲህ አይነት ነገሮች ከጊዜ ጊዜ እየቀነሱ ሳይሆኑ የበዛ እየበረታ እየበዛ ነው እየመጣ ያለው እና እጅግ አሳፋሪ የሆነ ነገር ነው ይህም ራሱ። እውነት ነው ሙሌ። እንግዲህ እንዳልከው እንደነዚህ አይነት ጉዳዮች የበለጠ ከህግ አንጻር ፍትህ ሲያገኙ ሌሎቹን እንዲማሩና እንግዲህ ወደ እነዚህ አይነት ነገሮች እንዳይገቡ ያደርጋል። ግን እንዳልከው ዝም ብሎ የሚታለፍ ከሆነ የአንድ ሰሞን ጩኸት፣ የአንድ ሰሞን ግርግር ብቻ ሆኖ የሚያልፍ ሆኖ ከተገኘ ግን ሌሎች ምንድን ነው አዳዲስ ሌቦችን ለመፍጠር ስለዚህ እነሱ ምንም ስላልተደረጉ እኛም እዚህ ጉዳይ ላይ እንደው የድርሻችንን ብንያ በኮቴሽን ይሆንልኝ የድርሻችንን ብንወስድ ችግር የለውም የሚል እንደሱ አይነት ነገርና እንደው ይሄ በሌብነት የሚኮራ በቃ አይደል እንደው በጣም ችግር የለውም ሌብነት የሚል አይነት
يا سيفيل مالتي يا مندنا ما هبرس بمياقل الجلوس ووتش عندن فتر ليه درجني جلالنا سدي يا فتر بودايو فتام بافات عندن نزيرز لجروتش تكلين يا مرة جاور ما سري جاوتشنم تندرسوا وساري ديأجي نيوم قدي يا مندنا بنيالن ملك تاجر أنا قدي ندالكو ليفان دم بال بنياقر راسافاري نقدر إلا ما أدري لا ليفان كتبالكو بوالا من هالوقت بسوفيت قمهل تيرولا يكبدال ندزانو ميهونونا أول لقين ندالكو أنت نورمان وبك مسرق يهونا ميلين بر مزرف برقت قالوا ما أدري لا يسرقوا قالوا تقالوا من دونه ما يسافروا منام نزيار لا يهونا ندا نورمال يتوكل ترى كمنهم يتعي على لمنا جيك بتاع بيزنس سو بيزنس سو منال يا دابو اسم تسطوت بقال ميا قرانا غير ندارقو منا من كليكو بتاع نكي نوكو بتاع عارف سو نوكو منا من كتباله سو بيزنس يسرال منا ليوا ما يبال يا دابو اسم مسلينا عند نزي عينت نغروج مبركاتاچو يبلطه انيا يا تلاقيو مسرابي توش لا يمنت ندايرو እንደ ማህበረሰብ እምነት እንዳይኖር ፕላስ ደግሞ ማህበረሰብ ውስጥ ምን እንደዚህ አይነት ነገሮች ከስ በቀስ የለምድን አይነት ምን መጣው ነገር ሆነና ይሄ ግን እንደ ማህበረሰብ በኋላም የሚጠቅመን አይደለም እንደ አገርም ደግሞ እስከመቼ ህዝብን እየበዘበስ ከመትቀጥለው የሚለው ነገር ይነሳል ትናንትና የጋናውን አንተ ቀደም ብለህ እንዳነሳው እንግዲህ አንድ ሚኒስተር የድምጽ ቅጅ እንደወጣባቸው 1 ሚሊዮን ዶላር እስኪሰበስቡ ስልጣን መልቀቅ እንደማይፈልጉና ከሰበሰቡ በኋላ ግን እንደሚተውት ሲናገሩ እንደነበረ ስናነሳ ነበረና እነዚህ ሰዎች እነዚህ ሰዎች እንደው መረጃው ወጣ እንጂ ሌሎች እንግዲህ የህዝብ ተወካይ ሆኖ አካላትስ ምን ያክል ሚሊዮን ብር እስኪሰበስቡ ድረስ ነው ህዝብን የሚያገለግሉት ሚል ጥያቄ እንድጠይቅ እንጂ ህዝብን ያገለግሉ ነው እንዳትሉ የሚያረገ ነገር ታያለህና ጅክ በጣም አሳፋሪ የሆነ ነገር ነው አሁን እንግዲህ ቀደም እንዳልነው ትክክለኛ ፍትህ ቢገኝ የበለጠ ማህበረሰቡም እምነት እየጨመረ ይሄዳል እና እንግዲህ የመንግስት ባለስልጣናትም ትልቁ አላማቸው ህዝብ የሰጣቸውን አደራ መወጣት ነው እንግዲህ ስለዚህ እሱን ማረግ ደግሞ የተለያየ አካላት አሁን በዚህ በፍርዱ ሂደት ውስጥ ያሉ ሁሉ ትክክለኛ ፍርድ እንዲመጣ እንግዲህ ራሳቸውን አስተዋጽኦ እንዲያደርጉ ቢሆን የበለጠ ጥሩ እንደሆነ እናስባለን ቀጣዩን ሐሳብ እናንሳ ቀጣዩ መረጃ ዮብ እንግዲህ ቀደም ብሎ በጣም ዚያድ ሻባ በተለይ በአጠቃላይ ሀገራችን ላይ እንደዚህ መግደል በጣም እንደ ኖርማል እየተቆጠረ የመጣበት ሁኔታ ስናይ ነበርና ዚያድ ሻባ ደግሞ ህፃናትን ባሰቃቂ ሁኔታ ሲገሉ የነበሩ የቤት ሰራተኞች እንደነበሩ የሚታወስ ነው ከነዛ መካከል ነጋሴ ከበደ የተባለችው ቅርብ ጊዜ እንደምታሳውሰው ሁለት ህፃናትን ቡራዩ ላይ ማለት ነው ሁለት ህፃናትን ገላ ከዛ በኋላ ደግሞ አቃጥላ ለመሰወር መሞከር የሚታወስ ነውና እጅግ በጣም ህዝብ ተቆጥቶ ነበር እኔም በአጋጣሚ በቦታው ተገኝቻለሁ በኋላ እንግዲህ ሀዘን ላይ ያሉ ሄደን ለመስራት ሞክረን ነበር ስለዚህ ከሌሊቱ 5 ሰዓት አካባቢ እነዚህን ህፃናት ገላ የእንጀራ ልጆቿን ማለት ነው ገላ እንግዲህ አቃጥላቸው ሴትዮዋ የጠፋችው በህዝብና በፖሊስ ርብርብ እንግዲህ መያዝ ይችላል ዛሬ ደግሞ የፍርድ ሁኔታውን መስማት ይችላል ማለት ነው የሸገር ከተማ ከፍተኛ ፍርድ ቤት እንግዲህ በሞት እንድትቀጣ እንደፈረደባት አይተናል ማለት ነው ከዛም ቀደም ብሎ ያታ አካባቢ የነበረው እንደዚህ አይነት ውሳኔ እንዳለፈ የምናስተውስ ነው ሰው የሚገባትን ፍርድ ይሰጣት ያለ ሲጠይቅ እንደነበረ የሚታወሳል የሚታወስ ነው እንግዲህ ለህዝቡ በተለይ ደግሞ ላዘኑ ቤተሰቦች እንግዲህ የተገደሉት የተቃጠሉት ህፃናት ኦሬዲ ሞተዋል ወላጆች ወይም ቤተሰብ እነዚህን ህፃናት መመለስ አይችልም ምናልባት ግን ከጸጸት መዳን የሚችሉት ልጆቻቸውን በዚህ አሰቃቂ ሁኔታ የገደለችው ሰው ፍርድ ስታገኝላቸው ነውና እነሱ ቢጠይቁ የነበሩት ልጆቻችን ፍትህ ያገኙልን የሚል ነገር ስለነበረ ህዝቡም ይጠይቀው ያንን ስለነበረ የሞት ፍርድ እንደተፈረደባት አይተናል ማለት ነው አሁን እንዳልከው ነው ሙሌ 12 እና 2 አመት ልጆች ናቸው ያው እሷ ለነሱ የእንጀራ እናት ነች ማለት ከባሉ አይተወለዱ ናቸው እና እንግዲህ በምስሉም ላይ እንደምንመለከተው መጀመሪያ ስትያዝ አከባቢ የነበራት ፊት በእውነት ለመናገር እንግዲህ ባለሙያዎች ብዙ ሊሉበት ይችላሉ ግን የጤነኛ ሰው ፊት ብዙ አይመስልም አሁን እንደነዚህ አይነት ነገሮች ስንሰማ አንደኛው እንደው እርግጠኛ መሆን ያለብን ነገር የተለያዩ መላምቶች ቢኖሩም ግን እንደው ያይምሮ ጤናቸው ጉዳይ አንዱ መታየት ያለበት ነገር እንደሆነ አስባለሁ
ምክንያቱም አንድ ጤነኛ ሰው እነዚህ ነገሮች ለማድረግ ምናምን ያው የአእምሮ ጤና በጣም ብዙ አይነት ቀውሶች ሊገጥመው እንደሚችል እና የተለያየ አይነት መንገድ ሊከሰት እንደሚችል እናውቃለን። እና ግን እቺ እህት ነጋሴ ከበደ የምትባለው እህት በ27/8/2015 ዓመተ ምህረት ላይ ነበር ያንን ነገር ማለት በያዝነው ዓመት ማለት ነው። እና ከዛም በኋላ ከአራት ቀን በኋላ በግንቦት አንድ ነበረ በተለያየ ቦታዎች ላይ ፖሊስ የራሱን ርብርብ አድርጎ ወደ ህግ ለማቅረብ እንትን ያለው። እውነት ለመናገር በአንጻራዊነት የዚች ሴት ፍርድ በጥሩ ሁኔታ ተሰጥቷል ብለን ልናነሳ ምንችል ይመስለኛል። ምክንያቱም ከግንቦት አንድ ጀምሮ ከተያዘችበት ጊዜ ጀምሮ የሚታሰበውን ጊዜ ስናስብ ሁለት ወር ከግማሽ አካባቢ በፈጀ ጊዜ ውስጥ ነው እንግዲህ ጥሩ ፍርድ ለማግኘት የተቻለው። እና እንግዲህ እንደነዚህ አይነት ነገሮች ምንድን ነው የሚጠቅሙት? ቅድም እንዳልከው ያው የልጆቹን ነፍስ ሊመልስ አይችልም፣ ግን ከዚህ በኋላ እንደነዚህ አይነት ነገሮች እንዳይታሰቡ እንደው መቀጣጫ ይሆናል የሚል ነው ሀሳቡ ያለው። እንግዲህ በተለያየ መንገድ ይነሳል፣ የሞት ፍርድ መፈረድ አለበት ወይንስ የለበትም የሚለው። ግን ቅድም እንዳነሳው ከዚህ በፊት የነበረችው አዲስ አበባ ጫፍ አካባቢ ባለው ኮንዶሚኒየም የተከሰተው የእሷም ፍርዱ እንዲፈጸም ተብሏል። ግን ፍርድ ሲፈጸም እንደምታውቀው ፕሬዚዳንቷ መፈረም አለባቸው ማለት ፍርዱን ማጽደቅ አለባቸው። አለበለዚያ እሳቸው አልፈረምም ካሉ በነገራችን ላይ ፍርዱ አይፈጸምም እና አልፈርምም የማለት መብትም ጭምር ድረስ እንዳላቸው ይነገራል። እና እንግዲህ እንደነዚህ አይነት ነገሮች ተፈርዶባቸዋል ይባላል እንጂ ፍርዱ ተፈጽሟል አልተፈጸመም የሚባለው አንዳንድ ጊዜ ላይ ግልጽ አይሆንም፣ እንደነዚህ አይነት የሞት ፍርዶችን በተመለከተ ማለት ነው። እውነት ነው። እኛም መረጃውን ለማጋራት ነው እንጂ የገደለ ይገደል ብሎ ለማውራትም ለመፍረድም እጅግ በጣም አስቸጋሪ ነገር ነው። ዞሮ ዞሮ ግን ያጠፋ ሁሉ የሚገባውን አስተማሪ የሆነ ፍርድ ፍትህ፣ የተበደሉ ደግሞ ፍትህ ሊያገኙ ይገባቸዋል የሚለው የሁላችንም ጥያቄ ነው። ይህንን መረጃ ዛሬ አይተናል ማለት ነው። በነገራችን ላይ ትናንትና በነበረ መረጃም ታስታውስ ከሆነ ቃሊቲ አካባቢ ባለቤቱን በመጥረቢያ የተለያየ ቦታ ላይ ቆራርጦ የገደለው የእሱንም ፍርድ እናስታውሳለን። አሁን ለምሳሌ እሱ እድሜ ልክ ጽኑ እስራት እና ሁሉንም ማህበራዊ ነገሩን እንደተከለከለ የሚያሳይ ፍርድ አይተን ነበረ። ዞሮ ዞሮ እንደዚህ አይነት ዘግናኝ ዘግናኝ የሆኑ ድርጊቶች ይፈጸማሉ። እንግዲህ ከዛ በኋላ የተወሰነ ጊዜ ህዝቡ ይቆጣል፣ ቀጥሎ የሚሆነው ነገር ደግሞ ብዙም ትኩረት ሲሰጡ አይታይም። እና ለማንኛውም ዛሬ ይህንን መረጃ አይተናል ማለት ነው። አሁ እንደው ከዚሁ ርዕሰ ጉዳይ ሳንወጣ እንደው በተያያዘ ብለን ልናነሳው የምንችለው ደግሞ ሌላ ነገር የሆነው የጌዲዮ ዞን ኮሚኒኬሽን ያወጣው አንድ መረጃ ዛሬ ላይ እንዲሁ ደግሞ በዘነዘና ደብድቦ ከባድ የሞት ወንጀል ክስ የተከፈተበት ስሙ ዳንኤል አለሙ ይባላል እና በጌዲዮ ዞን ላይ ያለ ሰው ነው። ሌላኛው ከዚህ ጋር የተያያዘ ከጌዲዮ ዞን አካባቢ ያገኘነው መረጃ የሰባት ልጆቹን እናት በዘነዘና የገደለ ሰው የተፈረደበትን ፍርድ የሚያነሳ ነው። ዳንኤል አለሙ ይባላል። ባለቤቱ አለም ፀሐይ ታደለ ትባላለች። የሰባት ልጆቹ እናት ነች እና እሷን በዘነዘና ደብድቦ መግደሉን የጌዲዮ ዞን ኮሚኒኬሽን የዘገበው ሀሳብ ነው እና እሱ ለማድረጉ የዳግማዊ ምኒልክ ሆስፒታል አስክሬን ምርመራ ተደርጎ የሰውና የሰነድ ማስረጃዎች ተሰብስበው የእድሜ ልክ ጽኑ እስራት እንደተፈረደበት እሱንም ሰምተናል። እሱም ዛሬ የወጣ መረጃ ነው። ይህም በጣም አሳዛኝ ነው በእውነት ማለት ምክንያቱ ብዙ አልተገለጸም፣ በምን አይነት መነሻው ምን እንደሆነ ማለት ነው። ግን መነሻው ምንም ሊሆን ይችላል፣ ግን እንደዚህ አይነት ነገሮች ማድረግ በራሱ ልክ አለመሆኑን እናውቃለን እና የጌዲዮ ኮሚኒኬሽን ይህንን ጉዳይም ደግሞ ዛሬ ዘግቦ ታይተናል። የሚገርም ነው እንግዲህ እድሜ ልክ የሰባት ልጆች አባት ከሆኑ እንግዲህ በጣም ትልቅ ሰው ነው ማለት ነው። ግን እንደዚህ አይነት አሰቃቂ የሆኑ ድርጊቶችን ደግሞ የሰባት ልጆቹን እናት ወይም ደግሞ የልጆቹ እናት ላይ እንደዚህ አይነት አሰቃቂ ድርጊት ይፈጽማል ማለት ነው። በጣም ነው የሚያሳዝነው። እንግዲህ ከጊዜ ወደ ጊዜ አሁን እንደነዚህ አይነት ነገሮች መስማት እንደው በጣም አላል የየዕለት ዜና እየሆነ መጣ እና ምንድን ነው ነገሩ መባባል ያለብን ይመስለኛል። በጣም አደገኛ አካሄድ ስለሆነ ማለት ነው። እና እንግዲህ እነዚህ ነገሮች እኛም ማቅረብ የፈለግንበት ምክንያት እንደው ጉዳዩን ብትሰሙት እንደው ብንጠነቀቅ ነው መልእክታችን የሚሆነው። እንደነዚህ አይነት ጉዳዮችን እንደው ምንም አይነት ነገር ከሌላኛው ሰው ጋር በሚኖረን ጉዳይ ሁሉ ኢትዮጵያዊ ባህሎች አሉን
አደል እንደ ማህበረሰብ ያደግንባቸው በቤተሰብ ጉዳዮች መፍታት በሽማግሌ ለመፍታት መሞከር የተለያየ ምንም ነገር ቢሆን ማለት ነው። ከዛም በኋላ ሲያልፍ ደግሞ የህግ አግባቦች አሉና በእነሱ አይነት መንገዶች ብቻ ለመፍታት ማሰብ የተሻለ ይመስለኛል። እውነት ነው። በርግጥ ግለሰቦች እንደዚህ አይነት ጨካኝ ሆነ ለመምድን ከጊዜ ጊዜ ምንድነው እየሰፋ መጣ ነው እንጂ በየቦታው በታጠቁ ሰዎች የሚጨፈጨፉ ንጹሃን የሚገደሉ ንጹሃን በጣም በርካታ ዜና አለ ማናነሳቸው አሁን ላይ ማናወራቸው በጣም ብዙ ነገሮች አሉ። እጅግ አሰቃቂ የሆኑ ነገሮችን እንሰማለን። እንደው ከዚህ ወጣ ዜና ምን ሰማበትን ነገር እግዚአብሔር ያምጣ ከመአለት ውስጥ ሌላ አልተላችልምና ወደ እኔ መረጃ ስንመጣ አይሁብ ወደ ጋና እሄዳለሁ። ትናንትም ጋና ነበርኩኝ። ጋና የሞት ቅጣትን አስቀረች የሚል ዜና እየተጋራ ይገኛል። በተለይ ደግሞ ከዚህ በፊትም የሞት ቅጣትን ያስቀሩ የአፍሪካ ሀገራትን ተቀላቅላለች የሚል ነገር ነው የተነሳ የሚገኘው። በነገራችን ላይ 170 የሚሆኑ ወንድና ሴት የሞት ፍርድ የተፈረደባቸው እንዳሉና በዚህ ማሊ ውሳኔ በመወሰኑ ወይም ደግሞ የሞት ቅጣት በማስቀረቱ የተነሳ የነዚህ ሰዎች ፍርድ ቅጣት ወደ እድሜ ልክ እንደተዛወረ የተነገረ ይገኛል ማለት ነው። ባለፈው አመትም ጭምር 7 ሰዎች እንግዲህ የሞት ቅጣት ፍርድ ተፈርዶባቸው ነበር። አንዳቸውም ግን ቅጣቱ እንዳልተላለፈባቸው እንዳልተፈጸመባቸው እየተነገረ ነው የሚገኘው። ስለዚህ አሁን ይሄኛው ደግሞ የሞት ቅጣት መቅረቱ እነዚህን ሰዎችም ወደ እድሜ ልክ ቅጣታቸው እንዲመጣ ያደርጋል ማለት ነው። እንግዲህ በጋና ህግ ሰውን የገደለ ያው ይገደላል፣ ሌላ ምንም ጭቅጭቅ የለም የነበረውና ነገር ግን የሞት ፍርድ የጋና ዳኞች ቢበይኑም ከዚህ በፊት ለመጨረሻ ጊዜ ተፈጻሚ የሆነው በ1993 እንደሆነ በፈረንጆቹ አቆጣጠር ማለት ነው ይነገራል። እንግዲህ ከአፍሪካ 29ኛ ሆናለች ማለት ነው ጋና የሞት ፍርድን በማስቀረቷ፣ ከዓለም ደግሞ 124ኛ ወይም ደግሞ በሌላ አባባል 124 ዓለማችን ላይ ሀገራት የሞት ፍርድን የላቸውም ማለት ነው። አፍሪካ ደግሞ እንግዲህ ጋና ስትጨምር 29 ሀገራት እንዳሉ የቅርብ ጊዜዎቹም እዚህ ላይ የተጠቀሱ አሉ። ለምሳሌ ቤኒን፣ ሴንትራል አፍሪካ፣ ቻድ፣ ጊኒ፣ ሴራሊዮን፣ ዛምቢያ እና የመሳሰሉ ሀገራት አሉ ማለት ነው። እንግዲህ እዚህ ላይ እየተነሳ ያለው መልእክቱን ሳይነበረ እና ሞት የተፈረደባቸው ሰዎች ሁሌም ከእንቅልፋቸው ሲነቁ ወይም ደግሞ የሚነቁት በምድር ላይ የሚያሳልፉት የመጨረሻው ቀናቸው እንደሆነ ነውና እጅግ በጣም አሰቃቂ የሆነ ፍርድ ነው የሚል ነገር ተነስቷል። ስለዚህ እንደ ሕዝብ ወይም ደግሞ እንደ ሕዝብ እንደ ራሴ ይህንን የሞት ፍርድ ማስቀረታችን እንደ ማህበረሰብ ጨካኝ እንደ ደግሞ ያልሰለጠንን እና በጨለማ ውስጥ አለመሆናችንን የሚያሳይ ነው የሚል ነገርም ተነስቷል ማለት ነው። በአጠቃላይ ጋና የሞት ቅጣቷን አስቀርታለች ማለት ነው። ኢትዮጵያ ውስጥ ደግሞ ያው ዛሬ የሞት ፍርድ ይቺ በአሰቃቂ ሁኔታ ህጻናትን የገደለችው ተፈርዶባት አይተናል። ስለዚህ የሞት ፍርድ አሁንም ኢትዮጵያ ላይ ያለ ተፈጻሚነቱ እስከምን ድረስ ነው የሚለውን አንተ እንዳነሳው ነው ሲፈጸም አናይም። ምናልባት ሌላ ደግሞ አሰራር የሚኖር ከሆነ መልካም ነው የሚለውን ነገር ከማንሳት የዘለለ፣ ዞሮ ዞሮ ግን የሞት ፍርድ ኢትዮጵያ ውስጥ አሁንም ድረስ የወጣ አይደለም ማለት ነው። እንዳልከው ነው ሙሌ። እንግዲህ በዓለም አቀፍ ደረጃ እነዚህ ነገሮች ሲነሱ የተለያዩ ሀሳቦች አብረው ይነሳሉ። ማለት የሞት ፍርድ የሚባለውን ነገር የእምነት ሰዎች ከእምነት አንጻር ለማየት ይሞክራሉ። የህግ ሰዎች ደግሞ ከህግ አንጻር ያዩትና አንድን ሰው በህይወት እያለ ብንቀጣው ነው እንጂ የምናስተምረው ከህግ ዓላማ አንጻር አንድን ሰው መግደል አሁ እንዳልከው ነው ሙሌ። ማለት እንደነዚህ አይነት ነገሮች ሲነሱ በተለይ የተለያዩ አካላት የተለያየ ሀሳብ ያመጣሉ። አንደኛው ከህግ አንጻር የሚያነሱት ሰዎች የተለያየውን ሀሳብ በምን አይነት መንገድ ነው የሚያራምዱት? አንድን ሰው ከገደል ነው ምንም እየቀጣ ነው አይደለም፣ ምናልባት ያሉትን ሰዎች ያስተምራል። ይሄ ደግሞ ግማሽ ፍትህ ነው ማለት የህግ ትርጓሜን የሚሰጡ ሰዎች አንደኛው የፍትህ ሀሳብ ያለውንም ሰው የማስተማር ነው እንጂ ከገደል ነው ምንም እንትን አይደለም። ግን እያለ ቅጣቱን ቢቀበል የበለጠ እሱም ይማራል፣ ሌላውንም ማህበረሰብ ያስተምራል ብለው የሚሉ አሉ። አንዳንዶች ግን በተባለው መንገድ እንደዛ ማድረግ የበለጠ ላለው አንዳንድ ሰው ተቀጥቶ አይማርም ከሚለው እሳቢያቸው ይነሱና እንደዛ ይላሉ። ሌላኛው የእምነት ሰዎች ደግሞ የሚያነሱት ደግሞ አለ። የእምነት ሰዎች የሚያነሱት ሀሳብ ምንድን ነው? ህይወትን የሚሰጠው እግዚአብሔር ነው ወይም ደግሞ ፈጣሪ ነው። ስለዚህ እሱ የሰጠውን ህይወት ማንም ሰው መውሰድ የለበትም
የሚል ሐሳብ ስለዚህ ላደረጉት ነገር ቅጣታቸውን በህይወት ይያለ ነው መስጠት ያለበት የሚለው ሐሳብን እነሱ ያነሳሉ እዛው የምነት ሰዎች ውስጥም ሆነው ግን እንደነዚህ አይነት ቅጣቶች መደረግ አለባቸው ብለው ያው የምንድነው ውይይቱ ክርክሩ እስካሁንም ድረስ ያለና ያልበረደ ጉዳይ ነው እውነት ነው በነገራችን ላይ እዚህ ላይ እንደው መነሳት ያለበት ታስተውስ ከሆነ የሁለቱ እዚህ አያት አካባቢ የሁለቱ ህፃናት ሲገደሉ የቡታጅራውም ህፃናቱ ሲገደሉ ህዝቡ በጣም ቁጣ ላይ ስለነበረ አብዛኛው አይተ ከሆነ ትገደል የሚሉ መፈክሮች ሁሉ ነበሩ እንደ ህዝብና ምንድነው እዛ ጋር ታይዙ ሲነሳ የነበረው መከራከሪያ በወቅቱ ስለማስታውስ ነው እንዴት በአሰቃቂ ሁኔታ የገደሉ ሰዎችን ያወገዝን ወይም ደግሞ መግደልን ያወገዝን እኛ ራሳችን ሰዎች እንዲገደሉ እንላለን ወይ ደግሞ ድምጽ እንሰጣለን ትገደል ይሰቀል ይያልን ድምጽ እንሰጣለን የሚል ነገር ሲነሳ ነበርና በዚህም ራሱ ብዙ መከራከሪያ ሰዎች ይነሳሉ ዞሮ ዞሮ ግን የተቀመጠ ህግ አለ እንግዲህ የሰው ሰራሹ ህግ አለ አንተ እንዳልከው ደግሞ ፈጣሪ ያስቀመጠው ህግ አለ ዞሮ ዞሮ ግን መዳኘት ባለበት ነገር ተዳኝቷል እሱ ማለት ነው ግን ህዝቡ ላይ ደግሞ እነዚህ ስሜቶች ሲንጸባረቁ ነበሩ ኖ መግደል ኃጢአት ነው ይላል ከዛ በኋላ ደግሞ የገደለው አካል መገደል አለበት የሚል አካልም አለ እንደዚህ አይነት መከራከሪያዎች አሁንም ቀጥሏል ማለት ነው አው እንግዲህ እንዳለ ነው እንግዲህ ለተመልካቾቻችንም እንግዲህ ያው የታሳብ መጫረከ ቻለን በዚህ ረገድ እኛ ምን ብንሆን ጥሩ ነው እና የሚለውን ሐሳብ አስተያየቶቻቸውን ሊሰጡን ይችላሉ ለዛሬ እናብቃ ሙዴ መልካም ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን ደሞ በሌላ አዳዲስ ሐሳቦች እናገኛችኋለን እስከዛው ሰላም